ዛሬ ማቀርብላችሁ በ2017 የተለቀቀውን ዘ ዊስኪ ባንዲት የሚል ፊልም ይሆናል። ፊልሙን ከወደዳችሁት ላይክ እና ሰብስክራይብ በማድረግ የደወል ምልክቷን ማብራት እንዳይረሳ። ፊልሙ ሲጀምር አቲላ የተባለ ሰው አንድ ብርጭቆ ዊስኪ ሲጠጣ ይታያል። አቲላ ብዙ ጊዜ ባንኮችን የዘረፈ ሽፍታ ሲሆን፣ በአሁኑ ደግሞ በከተማው ዳርቻ ያለ ባንክ ሊዘርፍ ነው። ታሪኩ ከመቀጠሉ በፊት ግን ወደ አቲላ የልጅነት ጊዜ ተመልሰን ስለ ልጅነቱ ትንሽ እንይ። አቲላ ገና ትንሽ ልጅ እያለ ቄሶቹን ጨምሮ መንደርተኛውን ሁሉ ይበጠብጥ ነበር። ቤተ ክርስቲያን ውስጥ ያሉ ግብዣዎችንም በድብቅ መሳተፍ ይወዳል። ከዚያም ትዕይንቱ ይቀጥልና አንድ ፖሊስ በክፍሉ ሲንጎራደድ ይታያል። ብዙም ሳይቆይ ወጣቱ አቲላ ወደ ክፍሉ ይገባል። በዚህ ጊዜ አቲላ በቁጥጥር ስር ውሎ እስር ቤት ውስጥ ነበር። በመቀጠል አቲላ ላዝሎ ከተባለው የፖሊስ ኢንስፔክተር ጋር ይጋፈጣል። ከዚያም ላዝሎ አቲላን ቃለመጠይቅ ማድረግ ይጀምራል። ባለፉት 6 ዓመታት ውስጥ 26 ዘረፋዎችን እንደፈጸመ ይታወቃል። እናም ላዝሎ አቲላ ስለ ሁሉም ዘረፋዎች እንዲነግረው ይፈልጋል። ስለዚህ በትውስታ ወደ አቲላ የልጅነት ጊዜ በድጋሚ እንመለሳለን። የአቲላ የልጅነት ጊዜ በጣም አስቸጋሪ ነበር። አባቱ እንኳን እሱን ለመንከባከብና ለማስተማር ብቁ ስላልነበር በሌላ ቤተሰብ በማደጎ ይወሰዳል። ሆኖም አዲሱ ቤተሰቡ አስቸጋሪውን አቲላ መንከባከብ ያቅታቸዋል። በዚህም የተነሳ አቲላ ወደ ልዩ ትምህርት ተቋም ይላካል። ቦታው እንደ አቲላ ላሉ ልጆች መቅጫ ነበር። አቲላ ገላውን ከታጠበ በኋላ ብዙ ልጆችን ወደ ያዘ ክፍል ይገባል። በዚያ ቀን አቲላ በጣም ከባድ ትምህርት ይሰጠዋል። ቦታውም ለአቲላ እንደ እስር ቤት ነበር። ወደ አሁኑ ጊዜ ስንመለስ አቲላ ስለ ልጅነቱ ጊዜያት ሲናገር ላዝሎ አሳዛኝ ታሪኮችን መናገሩ የሚፈረድበትን ፍርድ ለመቀነስ በቂ እንዳልሆኑ ይነግረዋል። ከዚያም በድጋሚ ወዳለፈው ጊዜ ተመልሰን እንሄዳለን። አቲላ ትምህርቱን ካጠናቀቀ በኋላ የመንግስት ቅጥረኛ ይሆናል። በስልጠናው ውስጥም እንዴት እንደሚተኩስ ይማራል። በተኩስ ስልጠናው ላይም አቲላ ብቻ ጎበዝ እንደሆነ ይታያል። ይህ ብቻ ሳይሆን አቲላ እንደ እስር ቤት ጠባቂ ሆኖ ለመስራት ከመንግስት ተልዕኮ ይሰጠዋል። በስራ ላይ ሳለም ሁለት እስረኞች በድብቅ ለማምለጥ ሲሞክሩ ይታያል። አቲላም ወንጀለኞቹን ይመለከታቸዋል። በሚያሳዝን ሁኔታ ግን ሁለቱን ሰዎች በጥይት መቶ ለመግደል ጭካኔው አልነበረውም። ይሁን እንጂ ሌሎች መኮንኖች ሁለቱን ሰዎች ተኩሰው ይገሏቸዋል። ማታ ላይ አቲላ ሰዎች ለምን ጨካኞችና ርኅራኄ የሌላቸው እንደሚሆኑ ያሰላስላል። በአቲላ አመለካከት ሕይወት ለእያንዳንዱ ሰው ቅጣት እንደሆነ ያስባል። እናም ከዚህ በኋላ አቲላ በድብቅ ከሰራዊቱ ለማምለጥ ይሞክራል። እንደ ዕድል ሆኖም ፈጣሪ ሲረዳው ከዚያ ቦታ ሳይያዝ ያመልጣል። ከዚያም አቲላ ከባቡር ስር ተንጠልጥሎ ከእስር ቤቱ ግቢ ያመልጣል። በባቡር ጣቢያው ላይ ሲደርስም አቲላ ቀበቶውን ተጠቅሞ ራሱን ከባቡሩ ብረት ጋር እንዳያያዘ እናያለን። ደግነቱም ጥረቶቹ ከንቱ አልነበሩም። በመጨረሻም ቡዳፔስት ወደ ተባለች ከተማ ይደርሳል። እዚያ እንደደረሰም ወደ መጸዳጃ ቤት በመሄድ በአቧራ የተሞላ ፊቱን ይታጠባል። ብዙም ሳይቆይ አንድ ራሰ በራ ሰው ሻንጣ ይዞ ይመጣል። ከዚያም አቲላ ራሱን ለመደበቅ ሲል የሰውየውን ልብስ ይሰርቀዋል። ከዚያን ጊዜ ጀምሮ አቲላ ራሱን ነፃና ገለልተኛ አድርጎ ያውጃል። በሌላ አጋጣሚ አቲላ የበረዶ ሆኪ የመጫወት ህልሙን መቀጠል ስለሚፈልግ የበረዶ ሆኪ ክለብ ውስጥ ይገባል። እናም በረኛ ሆኖ ይጫወታል። ሆኖም አቲላ ወደ ዋናው ቡድን ለመግባት ገና ብዙ ልምምድ ያስፈልገዋል። ቦታ የተባለው አሰልጣኙም በጣም ቀን ስለነበር አቲላን በተቀያሪነት ይቀበለዋል። አቲላ የሚተኛበት ቦታ ስለሌለው ማረፊያ ቦታ እስኪሰጠው ድረስ እንደ ጽዳት ሰራተኛ ሆኖ ለመስራት ፈቃደኛ ይሆናል። እንደ ዕድል ሆኖም አሰልጣኙ ለአቲላ የመኖሪያ አፓርታማ ይሰጠዋል። በሌላ በኩል የሆኪ መጫወቻ ሜዳውን ከማጽዳት ጀምሮ የተበላሹ መብራቶችን በመተካት ጊዜውንም ማሳለፍ ይጀምራል። አቲላ በአዲስ ህይወቱ ዕድለኛ ነበር። ምክንያቱም በሆኪ ቡድን ውስጥ ያሉት አዲስ ጓደኞቹ በጣም ተግባቢ በመሆናቸው አብራቸው ጊዜ ያሳልፋል። እናም አንድ ጊዜ ተገባብዘው እየተጨዋወቱ እያለ በድንገት የሆነች ልጅ አይቶ ልቡ ይሰረቃል። አቲላ ከልጅነቱ ጀምሮ ከሴት ጋር ተገናኝቶ አያውቅም። ስለዚህ ልጅቷን ይከተላትና እንድትተዋወቀው ይጠይቃታል። ነገር ግን በሚያሳዝን ሁኔታ አቲላ የዚችን ቆንጆ ልጅ ስም ለማወቅ ጊዜው አልበቃውም ነበር። እናም ባቡር ውስጥ ገብታ ትሄዳለች። ልክ ባቡሩ እንደሄደ አቲላ ወደ ቀጣዩ የባቡር ጣቢያ ይሮጣል። አቲላ በድጋሚ ድል ይቀናውና ከልጅቷ በፊት ቀድሞ ይደርሳል። ከዚያም ስሟ ካታ እንደሆነ ነግራው ይተዋወቃሉ። ይህን ታሪክ የሰማው ላዝሎ በስሜት የሚያለቅስ ይመስላል። የአቲላ ያለፈ ህይወት አሁን ላይ ካለበት የሌብነት ህይወቱ ፍጹም ተቃራኒ ነው። ያለፈውን የአቲላ ታሪክ ስቀጥልላችሁ አቲላ የዜግነት ፍቃድ ወይም ለመስራት መታወቂያ ካርድ ስለሚያስፈልገው ወደ ኢሚግሬሽን ቢሮ ይሄዳል። በአሁኑ ግን እድለኛ አልነበረም። ምክንያቱም የዜግነት ፍቃድ ለማግኘት በቅድሚያ ከሀገሩ ሰነዶችን ማምጣት ይኖርበታል። እናም የተወሳሰበ ሁኔታና የተለያዩ ቅድመ ሁኔታዎችን ማሟላት ይኖርበታል። ሰራተኛው አቲላም የሚያስፈልጉትን ደብዳቤዎችና ቅድመ ሁኔታዎች በሁለት ሳምንት ውስጥ አሟልቶ እንዲመጣ ይነገረዋል።
በርግጥ ለሱ ይሄን ማድረግ የማይቻል ነበር። ምክንያቱም ለሱ ወደ ቤቱና ሀገሩ መመለስ ራስን እንደማጥፋት ነው የሚቆጠረው። ከካታ ጋር ያለውን የፍቅር ታሪክ ስናይ ደግሞ አንድ ቀን ወደ ሲኒማ ቤት ይሄዳሉ። አቲላ ግን በዚያን ጊዜ ተጨማሪ ገንዘብ አልነበረውም። ለፈንድሻ እንኳን ለመክፈል በቂ ብር አልያዘም። እናም የጎደለውን ካታ በመክፈሏ አቲላ በጣም ይሸማቀቃል። በቀጣዩ ትዕይንት ላይ በማግስቱ አቲላና ቡድኑ ጂም ውስጥ ስፖርት ሲሰሩ ይታያል። የዜግነት ፍቃድ የማግኘት ሂደቱ ውስብስብ ስለሆነ አቲላ የጓደኛው የዜሮን እርዳታ ይጠይቃል። ዜሮ በኢሚግሬሽን ቢሮ ውስጥ የሚሰራ አንድ አጎት አለው። እናም አቲላ እርዳታውን የጠየቀው የዜግነት ወረቀቱን ወዲያው ለማግኘት እንዲችል ነው። እንደ እድል ሆኖም ዜሮ እሱን ለመርዳት ፈቃደኛ ይሆናል። ከጂሙ ከወጡ በኋላ አቲላ ለዝውውር ወረቀቶቹ የሚያስፈልገውን ገንዘብ ለመበደር ዞልት የተባለ ጓደኛውን አግኝቶ ያዋራዋል። ታሪኩን ለማሳጠር ያህል ገንዘቡን ከተበደረ በኋላ ከዜሮ አጎት ጋር ይገናኛሉ። ከዚያም አቲላ የማመቻቻውን ገንዘብና የራሱን ጉርድ ፎቶ ይሰጠዋል። ነገር ግን ገንዘቡ በቂ አልነበረም። ይሁን እንጂ አቲላ ምንም ተጨማሪ ገንዘብ አልነበረውም። ገንዘቡ በቂ ባይሆን እንኳ ለዜሮ አጎት ምስጋና ይግባውና የዜግነት ፍቃድ ማግኛ ሂደቱን ያስጀምርለታል። ከስልጠና በኋላ አቲላ ወደ እስር ቤት ይመለሳል። ዜና ላይ በአውሮፓ ውስጥ የሚኖር አንድ ባለስልጣን ታሞ እንደሞተ ይሰማል። በዚህ ምክንያትም የዜግነት ፍቃድ ሂደቱ ሊጓተት ስለሚችል ይጨነቃል። ከዚያ በኋላ መታወቂያ ካርድ ስለሌለው ከሀገር ሊባረር እንደሚችል እያሰበ በስጋት ብቻውን ይብሰለሰላል። ከዚያም ለዜሮ አጎት ቢደውልለትም ስልኩ ግን አይነሳም። ስለዚህ አቲላ ድፍረቱን አሰባስቦ የዜሮን አጎት ለማግኘት ወደሚሰራበት ቢሮ ይሄዳል። ሰውየውም አቲላን እንዳየው እንዲመለስ ይነግረዋል። በእርግጥ የዜሮ አጎት ሂደቱን የጀመረ ቢሆንም አቲላ ፈቃዱን ቶሎ እንዳያገኝ ያደረገው የከፈለው ገንዘብ አነስተኛ በመሆኑ ነበር። በሌላ በኩል የአቲላ የፍቅር ህይወት ይቀጥላል። በተጨማሪም ከካታ ወላጆች ጋር ይተዋወቃል። ነገር ግን ስለ ወደፊት ህይወቱና ስለ ስራው በጥያቄ ሲያፋጥጡት አቲላ ጥያቄዎቹን መመለስ ያቅተዋል። እናም ውይይቱ ምቾት ስላልሰጠው ቶሎ ከቤቱ ወጥቶ ይሄዳል። ካታም በዚህ ነገር ቤተሰቦቿ ላይ ቅር ትሰኛለች። ከዚያም ወደ ቤቱ እየተመለሰ ስለ ወደፊት ህይወቱ አስቸጋሪነት ያስባል። ከዚያም ትዕይንቱ ይቀየርና በአሁኑ ጊዜ በእስር ላይ ያለው የአቲላን ሁኔታ ያሳያል። አቲላ የታሰረው ለብቻው ነው። ብቸኛው ሚስጥረኛውና የሚያዋራው ሰውም ቃለ መጠይቅ እያደረገለት ያለው ላዝሎ ብቻ ነው። ወዳለፈው ህይወቱ ስንመለስ አቲላ ፖስታ ቤት ውስጥ ይታያል። እናም ፖስታ ቤት ሄዶ ዙሪያውን ይቃኝና ምንም ጥበቃ አለመኖሩን ይመለከታል። እናም የአቲላ የመስረቅ ፍላጎት የሚጀምረው በዚህ ጊዜ ነበር። በካሜራ እንዳይታይም ዊግና የአሻንጉሊት ሽጉጦችን ለመግዛት ወደ ትልቁ ገበያ ይሄዳል። ከዚያም ወደ ቤቱ ተመልሶ እንደ ወጣት ስራ አስፈጻሚ ልብሱን ይለብሳል። ለመዝረፍ ወደ ፖስታ ቤት ከመሄዱ በፊትም ፍርሃቱን ለማስታገስ አንድ ጠርሙስ ውስኪ ይጠጣል። ሲሰርቅ የመጀመሪያው በመሆኑ ምክንያት ወደ ቦታው ሲደርስ የአቲላ ፊት ይገረጣል። መጀመሪያ ላይ ሰራተኞቹ እንኳን እየዘረፈ መሆኑን ማመን ያቅታቸዋል። ነገር ግን ከጥቂት ሴኮንዶች በኋላ ሰራተኞቹን ይቆልፍባቸውና ገንዘቡን ይወስዳል። በመጨረሻም አቲላ ብዙ ገንዘብ ይዞ ያመልጣል። ከዚያም ምንም ፍንጭ ላለመተው ባቡር ወደሚያልፍበት ዋሻ ይሄዳል። እዚያም ጫማውንና ልብሱን ያወልቃል። ከዚያም የዘረፈውን ብዙ ብር ይዞ ወደሚኖርበት ቤት ይመለሳል። ወደ ቤቱ እንደደረሰም ገንዘቡን ምድጃ ውስጥ ይደብቀዋል። ከዚያ በኋላ አቲላ በገንዘብ ጉዳይ ራሱን እንደቻለ ስለተሰማው ወዲያውኑ ለመዝናናት ይሄዳል። ዞልቲ ላይ ያለበትን ዕዳ ይከፍላል። በዚህ ብቻ ሳያቆም መኪናም ይገዛል። ከዚያም ለወራት ያላያትን ካታን ለማግኘት ወደ ቤቷ ይሄዳል። ለወላጆቿ ከእሷ ጋር ለመሆን ብቁ መሆኑን ለማረጋገጥ ጠንክሮ እየሰራ እንደነበር ይነግራታል። ካታን በዚህ ምክንያት ደስ ይላታል። ከወኪል መምህር ተመልሶ ወደ ቤት ሲሄድም በድንገት ጓደኞቹ ሊያዩት ይመጣሉ። መጀመሪያ ላይ አቲላ ባንኩን የዘረፈ መስሏቸው ነበር። ነገር ግን አቲላ ገንዘቡን ያገኘው የድብ ቆዳ በመሸጥ እንደሆነ ይነግራቸዋል። ይሁን እንጂ ከጊዜ በኋላ የተሰረቀው ገንዘብ እያለቀ ይመጣል። ስለዚህ አቲላ ሌላ ተለቅ ያለ ቦታ ለመዝረፍ ማሰብ ይጀምራል። ከዚያም እርምጃውን ይቀጥላል። በአሁኑ ደግሞ ለማምለጥ ሞተር ብስክሌት ይጠቀማል። ነገር ግን ቦታው ላይ ተረኛ የጥበቃ ሰራተኛ አለ። አቲላ ግን ይህን አላወቀም ነበር። ነገር ግን የሰረቀውን ገንዘብ ተሸክሞ ከፖስታ ቤት ሲወጣ ጠባቂውን ያየውና ወዲያው ይሸሻል። ነገር ግን ብዙም ሳይርቅ በመኪና ይገጫል። ከዚያም በፍጥነት ሞተሩን እንደገና አስነስቶ ይሄዳል። በመቀጠል ሰውየው አቲላን ሲያሳድደው ይታያል። በአሁኑም አቲላ እድለኛ ስለነበር ወደ ወንዝ ውስጥ በመግባት ያመልጣል። ከዚያ ክስተት በኋላ የአቲላ ስርቆት ይቀጥላል። በጣም ሀብታም እስኪሆን ድረስም ባንኮችን መዝረፉን ይቀጥላል። ውስኪ መጠጣቱንም ልምድ አድርጎታል። በዚያ ሳቢያ ባለ ውስኪው ሽፍታ የሚል አንድ ቅጽል ስም ይወጣለታል። አንድ ጊዜ አቲላ ዓለምን እየዞሩ ለመዝናናት ካታን ይወስዳታል። ላዝሎ የአቲላን ታሪክ ሲሰማ እንደ ላዝሎ ያሉ ሐቀኞች አንድም ቀን ከዚች ሀገር መውጣት ሳይችሉ፣ እንደ አቲላ ያሉ ሌቦች ግን እንዴት ዓለምን መዞር እንደሚችሉ ያስባል። ለማሳጠር ያህል
አንድ ቀን አቲላ ከውኪ ቡድኑ ጋር እየተለማመደ በቀጣዩ ጨዋታ አብሮት ከሚጫወተው ጋዛ ከተባለ ሰው ጋር ይተዋወቃል። በሚቀጥለው ዘረፋም አቲላ በድጋሚ ለማምለጥ ችሏል። ሆኖም ፖሊሶች የባንኩን አካባቢ አጥብቀው በመጠበቅና ሁሉንም መንገዶችን ሳይቀር ዘግተው ስለነበር ወደ ባንኩ ጣሪያ ለመሄድ ይገደዳል። ብዙ ጊዜ ከጠበቀ በኋላም እዚያው እንቅልፉን ይተኛል። ከዚያም ሲነጋ ከቦታው ያመልጣል። በሌላ በኩል አቲላ አሁን ወደ ታዋቂ ሽፍታነት ተቀይሯል። የተቸገሩ ሰዎችንም ይረዳል። ይህ ብቻ ሳይሆን ባለ ውስኪው ሽፍታ የሚል ፊልምና ልቦለድ ተሰርቶለታል። በቀጣዩ ትዕይንት ላይ ጋዛ ከስልጠና ቦታቸው ፊት ለፊት መኪና ውስጥ ሆኖ ሲያጨስ ይታያል። እናም በድንገት አቲላን ሲያልፍ ያየዋል። ትንሽ ቆይቶ በጨዋታው ላይ አቲላ ከተቀናቃኝ ቡድኖቹ ጋር ይጣላል። እናም አንድ ቡድን በመሆናቸው ጋዛ ይደረብለትና አቲላን ያግዘዋል። ምሽት ላይ በመንገድ ዳር ላይ ሆነው ቅድም ስለተፈጠረው ጉዳይ ያወራሉ። ይህ ብቻ ሳይሆን አቲላ እስካሁን ስላደረጋቸው ዝርፊያዎች ሁሉ እውነቱን ለጋዛ ይነግረዋል። የነገረው ስለደከመው ሳይሆን አቲላ ከዚህ የበለጠ ትልቅ ዘረፋ ለማድረግ እያቀደ ስለነበርና ዘረፋውን ለመፈጸም የሚረዳው ሌላ ሰው ስለሚያስፈልገው ነው። ጋዛም አቲላን ለመርዳት ይስማማል። በአጭሩ ሁለቱም በአንድ ትልቅ ባንክ ውስጥ ዘረፋውን ይፈጽማሉ። በዚያን ጊዜ ጋዛ መውጫ በሩንና ዘበኛውን ሲጠብቅ፣ አቲላ ደግሞ ውስጥ ገብቶ ገንዘቡን ይወስዳል። ከዚያም እንደተለመደው የውስኪ ጠርሙሷን እንደ ምልክት አስቀምጠው ይሄዳሉ። ዘረፋውም ያለምንም ችግር ያልቃል። ምሽት ላይም በመዝናናት ስኬታቸውን ያከብራሉ። በሌላ አጋጣሚ ከልምምዳቸው በኋላ አቲላ በድንገት ጋዛን ስለ ዘረፋ ሲያወራ ይመለከተዋል። ይህንን ያየው አቲላም ወዲያው ጋዛን ጎትቶ ያስወጣዋል። ጋዛ ያወራው ለቀልድ ቢሆንም አቲላ ግን አንገቱን አንቆ ከባድ ማስጠንቀቂያ ይሰጠዋል። በማግስቱ አቲላ ምቹ ያልሆነውንና በፍርሃት የተሞላውን ሕይወቱን መለማመድ ይጀምራል። ምክንያቱም ሁል ጊዜ እንዳልያዝ የሚል ከባድ ፍርሃት አለበት። በማግስቱ አቲላና ጋዛ ሃንጋሪ በተባለ ባንክ ላይ ዘረፋ ለማድረግ ያቅዳሉ። የዳሰሳ ጥናት ካደረጉ በኋላም ዘረፋውን ወዲያውኑ ይጀምራሉ። መጀመሪያ ላይ ተግባራቸው ያለ ችግር ይሄዳል። ነገር ግን በድንገት ከባንኩ ጠባቂዎች አንዱ አቲላና ጋዛ ከካዝናው ተጨማሪ ገንዘብ እንዳይወስዱ የካዝናውን ክፍል ከውስጥ ገብተው ይቆልፈዋል። ባንኩ ፊት ለፊት ያሉት ሰራተኞችም ዘረፋውን ቆመው ይመለከታሉ። ከዚያም ጋዛና አቲላ ከባንኩ ሲወጡ ከሰራተኞቹ ጋር ይፋጠጣሉ። እናም ሰራተኞቹ ሲያሳድዷቸው ጋዛና አቲላ ተለያይተው ይሮጣሉ። አቲላም ቆሞ የነበረ መኪና ለመስረቅ ይገደዳል። ከዚያም ፖሊስ ወዲያውኑ አቲላን ማሳደድ ይጀምራል። እናም በሚያሳዝን ሁኔታ አቲላ ከመኪና ጋር ይጋጫል። እንደ እድል ሆኖ መኪናው አሁንም ደህና ስለነበር አስነስቶ ይሄዳል። ሆኖም ግን ፖሊሶቹ ማሳደዳቸውን አላቆሙም። እናም አደጋ ይፈጠራል። የአቲላ ዕጣ ፈንታም አደጋ ላይ ነበር። ነገር ግን ከግጭቱ በኋላ አቲላ ያመልጣል። እቤት ሄዶም በጀርባው ላይ የተሰኩትን የመስታወት ቁርጥራጮች እያጸዳ እያለ በድንገት ካታ ትመጣለች። አቲላ ያለበትን ሁኔታም እያወቀችም ተደናግጣ ዝም ትላለች። ላዝሎ የአቲላን ታሪክ ከሰማ በኋላ ፍርድ ቤት ውስጥ የሚከራከርበትን ብዙ ትዕዛዞችን ይነግረዋል። ይህን የሰማው አቲላም ላዝሎ እንዳታለለው ይገባዋል። ወደ አቲላና ጋዛ ስንመለስ ባለፈው ዝርፊያ ላይ ከተፈጠረው ክስተት በኋላ እንደገና ተገናኝተው ስለ ዝርፊያው ዳግም ያቅዳሉ። በአሁኑ ግን የተለየ ነበር። ችግር እንኳን ከተከሰተ በሚል አቲላ ተጠባባቂ እቅድ ያዘጋጃል። ከመካከላቸው አንዳቸው ቢያዙ እንኳን ለሶስት ሰዓታት ያህል ለፖሊሶች ምንም እንዳይናገር ለጋዛ ይነግረዋል። ጋዛም በሐሳቡ ይስማማል። ከዚያም ባንኩን ለመዝረፍ በደንብ ተዘጋጅተው ወደ ባንኩ ይሄዳሉ። አቲላም በመጀመሪያ የመግቢያውን በር እንዲቆልፍ ጋዛን ያዘዋል። በመቀጠል ጋዛ ታጋቾቹን ሲቆጣጠር፣ አቲላ ደግሞ ገንዘቡን ከካዝናው ክፍል ያወጣል። ስራቸውን አጠናቀው ሊሄዱ ሲል ግን የፖሊስ መኪና ድምፅ ይሰማሉ። ቅድም በሩን መቆለፋቸውንም ረስተው በሩን ለመክፈት ይታገላሉ። በሩ አልከፈት ሲልም የመስታወት በሩ ላይ በመተኮስ ሰባብረው ያመልጣሉ። ሆኖም በሚያሳዝን ሁኔታ ጋዛ በፖሊሶች ይያዛል። አቲላ ግን አሁንም ያመልጣል። ጋዛ ለሶስት ሰዓታት ከፖሊስ ጋር ላለመነጋገር ቃል እንደገባ ያስታውሳል። እናም እሱ በምርመራው ወቅት ለፖሊስ ምንም ቃል አይናገርም። አቲላ ደግሞ ከውጭ ሆኖ ጋዛን ለማዳን ዘዴ ይፈልጋል። በመሃል ግን ጋዛ አቲላን እየጠበቀ ምንም ባለመናገሩ እስኪወድቅ ድረስ ይቀጠቀጣል። እየመቱት እያለም ስንት ሰዓት እንደሆነ ይጠይቃቸዋል። ጋዛን ሲደበድበው የነበረው ላዝሎ ይህን ሲሰማ ጋዛ የሆነ ነገር እየጠበቀ እንደሆነ ይረዳል። ከዚያም ላዝሎ ባልደረቦቹን ጋዛን ወደ ሌላ ክፍል እንዲወስዱት ያዛቸዋል። በተቀየረበት ክፍል ውስጥ የነበረው የግድግዳ ሰዓትም እንዲቀደም ተደርጎ ስለነበር ጋዛ ሶስት ሰዓት ማለፉን ሲመለከት ለፖሊሶቹ ስለ አቲላ ማንነት ይነግራቸዋል። በዚህ ምክንያት ድንበር አካባቢ የነበረው አቲላ ተይዞ ወደ ኢሚግሬሽን ቢሮ ይወሰዳል። ሲፈልጉት የነበሩት ፖሊሶችም በፍጥነት እዚያ መጥተው ይወስዱታል። የአቲላ ዕጣ ፈንታ እዚህ ላይ ያበቃል። በአጭሩ ካታ አንድ ቀን አቲላን ልትጠይቀው ወደ እስር ቤቱ ትመጣለች። እናም ከሌላ ሰው ጋር ግንኙነት ጀምራለች።
አቲላ ሲያስቀምጥላት የነበረው ገንዘብም አልቋል። በመጨረሻም አቲላ ብቸኛ ሆኗል። ወደ ላዝሎና አቲላ ስንመለስ ላዝሎ አሁን ላይ የአቲላን ጉዳይ የሚመራው እሱ በመሆኑ ይጨናነቃል። በጉዳዩ ምክንያትም ለቤተሰቡ ጊዜ መስጠት አልቻለም። ብዙም ሳይቆይ አቲላ ወደ ታሰረበት ክፍል ይመለሳል። በዚህ ጊዜ ግን አቲላ ዝም ብሎ አይቀመጥም። ከላዝሎ ክፍል የተወሰኑ ገመዶችን አምጥቶ ስለነበር ገመዱን በመጠቀም ለማምለጥ ይሞክራል። የተወሰኑ ክፍሎችን በተሳካ ሁኔታ ካለፈ በኋላም በመስኮት በኩል አድርጎ ከእስር ቤቱ ለማምለጥ ይሞክራል። ነገር ግን ፖሊሶቹ ስለነቁበት አልተሳካም። የስዋት ቡድንም ባለውስኪውን ሽፍታ ለማግኘት ይላካል። እናም አመሻሽ ላይ አቲላ እንደታሰረና ተመልሶ ወደ እስር ቤት እንደገባ በዜና ይገለጻል። ከዚያም በፊልሙ መጨረሻ ላይ አቲላ ለ12 ዓመታት በእስር ቤት ቆይቶ ነፃ እንደወጣና ኑሮን ለማሸነፍ ነጋዴ እንደሆነ ይታያል።